እዛ ገጠር ፖሊስ ጣቢያ አንድ ህፃን ይዘዋል። ኃላፊዋን ገላለች ነው የሚሉት። አታስቢ፣ በቅርቡ ሚስቴ ትሆኛለች። እንዳጠጋኝ ጠበቆች ነን። እሺ፣ እኛ ፖሊሶች አይደለም። ሰው ገላለች፣ ለእሱም በህይወቷ ትከፍላለች። እሱን የምትወስነው አንተ አይደለ። የህግ እርዳታ ለሚያስፈልጋቸው ምንም ብር አያስፈልግም። የነፃ አገልግሎት ነው የምንሰጠው። ጠልፎ ማግባት እኮ ባህላችን ነው። ባህላችንን ከከተማ የሚመጡ ናቸው። ህጉ ግን በስራ ላይ መዋል አለበት። ይች ልጅ ሰውየውን የገደለችው ራሷን ለመከላከል ስትል ነው። ያንን ግን ፍርድ ቤቷ አያምንም። እስካሁን ራሴን ለመከላከል ነው ተብሎ ለሴት ልጅ የተፈረደ ፍርድ አላየሁም። እኔም አውቀው ተኩሳ ሰው ገደለች። ሂሩት ነፍሰ ገዳይ አይደለችም። እንደውም በጣም ጎበዝ ልጅ ናት። ምንድን ነው ወሬ የሌለሽ? ቤት ስለማሉ ወንዶች እኔን ለማግባት የሚፈሩ ይመስለኛል። ማሸነፍ አለብን። የሂሩት ክስ አንድ ነገር ሊያስነሳ ይችላል። እናም ፍርድ ቤቱን የምጠይቀው ትክክለኛ እርምጃ እንዲወስድ። ነፃነት ለሁሉም ዜጋ የተሰጠ መብት ነው። አዎ፣ ሴቶችንም ጨምረው።